አድማጮቻችንም ሰምታችኋል ይህ ራዲዮ የኔ ኢትዮጵያ ነው ዛሬ ስፔሻል ፕሮግራም ይናለ ምክንያቱም በውል በፕሮግራማችን ዝም ብለን ጻንተን ኖርማል ስቱዲዮ ታይማችንን ሌሎች ለተሻሙን ያንን ማቅረብ አንችልላችሁ እንደተለመደው ይዘንላችሁ ምን ቀርበው ዝግጅት ይኖረናል ግን ትንሽ ዞር ባለ መልኩ ነው በኢንተርኔት ነው እናቀርብላችሁ በፌስቡክ ላይ ታገኙናላችሁ ማለት ነው አይንም ጽቡን ፌስቡክ ላይ መሆን አለበት ወይንም ደግሞ ዩቲዩብ ላይ ነው ታገኙ ማለት ነው ለማንኛውም አድማጮቻችን በጣም ብዙ ክዋኔዎች አሉ በዚህ ሳምንት ውስጥም ባለፉት የሚካሄዱ ያሉ አንዱ ትልቁ ዜናው መቼም በእኛ በኩል ዶክተር ዳኛቸው አፈፋን የአዲስ አበባ ዩኒቨርሲቲ ከስራ ለማስናበት ተጣ በጣም ትልቅ ሴራ እየሾሩላችሁ ያሉት መጀመሪያ ኮንትራቱ የተፈራረሙት ኤክስቴንሽን አለ 60 አመት ስለሞላው የሁለት አመት ኤክስቴንሽን ለዩ ኮንትራት መፈራረም ያስፈልጋል እና እንዲፈርሙ ብለው የሁለት አመት ኮንትራት ተፈራረሙበት ሰነድ በጠቅላላ በአምስት ቦታ ላይ የነበረው ሰነድ ሊገኝ አልቻለም መጨረሻ ላይ በፐርሰናል ኦፊስ ውስጥ ሊገኝ ይችላል አንዱም ሊገኝ ይችላል ዋንኛው ግን ምንድነው ሰነዱ ተገኝቶ እስኪፈራረሙ ድረስ ደሞዙ ታግዷል የሚል ደረጃ ደርሶ ነበር ክርክሩ እና ያ ደሞዝ ተታገደ ወዲህ የኮንትራቱን ሳይፈርሙ ዝም ብሎ መስራት አይችሉም ብለው የአራት ወር ደሞዝ እገዳ አርገውባቸው ነበር ያን እገዳ እንዲነሳ አርገውታል ኮንትራቱን ተተፈራረሙ ወዲህ ኮንትራቱን ተተፈራረሙ ወዲህ ያን የሁለት አመት ኤክስቴንሽን ኮንትራት ማለት ነው እና ይሁን እንጂ አሁን ያነሱባቸው ክርክር ሰነዶቹ በጠቅላላ በአምስቱም ቦታ ዲኖቹ ኦፊስ ዲፓርትመንት ኦፊስ ለሳቸው የተሰጠው ያ ዶክተር ዳኛቸውም የፈረሙበት እዛው ቢሮአቸው ውስጥ ነበር ሰነዱ እሱም ጠፋ የፐርሰናል ኦፊሱም አንድ ኮፒ ግልባጭ ነበራቸው እሱም ጠፋ እና ምንድነው የሚደረገው ተባለ የሚደረገው ነገር አቶ ዶክተር ዳኛቸው ያለ ኮንትራክት ነው የሰሩት የሚል ክርክር ገጠሙ ፐርሰናል ኦፊሶች ማናቀም አሉ እንደዚህ መጨረሻ ላይ ዶክተር ዳኛቸው እንግዲህ ደሞዝ ላይ እገዳ አርጋቸዋል ነበርም ወይ አዎ አርገናል ደሞዝ ላይ እገዳ ለማድረግ የበቃችሁት ኮንትራክት የለህም ብላችኋል ነበርም ወይ የተለቀቀውስ ደሞዝ ያለ ኮንትራክት ያ እገዳ የተነሳ ኮንትራክት በመፈራረም ካልሆነ በምን ምክንያት ነው የሚል ጥያቄ አቀረበ ባጭ ቢዱከረ አጀም እንደ ራሽናሊዝም ኮማ ተረገረ ለበ ራሽናሊዝም የተበከሉ ፍጥረቶች ናቸው እንደዚህ አሁን ዩኒቨርሲቲ ውስጥ እኮ የሚሰራው ይሄ ስራ ዩኒቨርሲቲ የተባለ ቦታ ላይ ነው በምንም መልኩ የትም ቦታ ዩኒቨርሲቲ ነፃ ቦታ ነው የእውቀት ቦታ ነው እና ትንሽ ከበሬታ ይኖረዋል ትንሽ እንትኑን ኢንዲፔንደንሱና ፍሪደሙ የተከበረው ይሄን አክቹዋሊ ዶክተር ዳኛቸው በሌላ ቦታ ስለ ፍሪደም ኦፍ ስፒች የሚናገሩበት ወቅት በብዙ ይተቹበታል አክቹዋሊ በኃይለ ስላሴ ኢቭን በአጼ ኃይለ ስላሴ ፊውዳል ዘመን ውስጥ የነበረው የዩኒቨርሲቲ ተማሪዎች የነበራቸው የመናገር የሐሳብ መግለጽ ፍሪደም እና ዛሬ ኮምፕሊትሊ ሪቨርሱ መንገሱን የሚገልጽ ሪያሊቲን ባንክሩ ያቀርባሉ እና ይሄን እንግዲህ ትንሽ ዳያግሬስ እንዳላደረክ ልመለስና ዶክተር ዳኛቸው እንግዲህ አሁን ኦኬ አለ ፐርሰናል ኦፊሱ ተቀበለ ያስ እንዴት ያለዚህ ገዳውን ያለዚህ አንሰጥም ነበር እንደውም መሆን አለበት ብለው በጥም ሆነ አንፈልጋለን ብለው እንደገና በጥም ሆነ አፈልገው ኮንትራክት ሰነዱ ተፈራረሙበትን አቀረቡ ያስ ይሁንና ዶክተር ዳኛቸው በዚህ ቀን በዚህ ቦታ ላይ የሁለት አመት ኤክስቴንሽን ተፈራርመዋል
ብለው ያቀርቡ አሁን ሰስፔንድድ ሆነዋል ብለው ያለ ኮንትራክት ስለሰሩ ሰስፔንሽን ነው ብለው እንትን ያደረጉት አሁን ደግሞ ከሰስፔንሽን ወደ ምንድን ያዞሩት 60 አመት ስለሞላውት ኦኬ የ60 አመት ስለሞላውት የአንድ አመት ኤክስቴንሽን ነበረ የሰጠነው ያንን ኤክስቴንሽን አንስተነው አላል ለምንድን ነው የሚነሳው ኤክስቴንሽኑ ለምንድን ነው you know ምን አዲስ ነገር ተፈጠረበት ትምህርት ጉድለት አላሳየ በተማሪዎቹ ጋር ያለው ግንኙነት የተዋደቀ ሆነ ምንም ያሳየው ችግርና እንትን የለም ኤክሴፕት በገሃድ ስለ ኢትዮጵያ ሁኔታ ማስተማር በገሃድ ዴሞክራሲ አለመኖሩ ማስተማር ነጻነት አለመኖሩ ማስተማር ከዛ ውጪ ምንም የፈጠረው ነገር የለም እና እንግዲህ ለማገድና ለማንሳት ኮንትራክት አናድስም ለማለት የሆነ ያልሆነ ነገር ለመዘበር አረገ ኦሬዲ የታደሰ ኮንትራክት ደግሞ ላይ እንዴት አድርገው እንደዛ ሊያነሱ እንደሚችሉ የማይገባኝ ነገር ሄኬ ነው እንግዲህ ማን ይከሰሳል ነው ነገሩ you know ምንብረቱ የኛ ነው ነገሩ የመንግስት ነው ነገሩ ዶክተር ዳኛቸው ሲከራከሩ ኦፍ ኮርስ እኔ አገሬ ነች ስራ የሰጠችኝ ደሞዝ የምትከፍለኝ አገሬ ነች ስትመለሰው አገሬ እንኳን መጣልኝ ነው እንጂ አለች በሌላ ሰው እንትን አይደለም አስተናባሪነትም ሆነ አባባይነት የተጠራው ሰው አይደለም የመጣው ሰው አይደለም በማለት ተከራክረዋላቸዋለሁ እሱን እንግዲህ እንቀጥልበታለን አንዱ ይችላል አንድ ነው ብለን ያዝነው ነገር ነው ስለዚህ እዛ ላይ እንደው ብቻ ነገሩን ባንጉላችሁ እንድታስቀምጡት ነው ምሁሮቻችን አብዛኛዎቹ ሉጋም እንደተያዙ ዝም ተብለው ጸጥ ብለው ለሆዳቸው የሚያድሩ ሰዎች ናቸው ይሄ ዩኒቨርሲቲ እንደምታውቁት ሁሉ ዩኒቨርሲቲው በ1993 ዓመተ ምህረት የኤርትራን ጉዳይ በመቃወም ዴሞንስትሬሽን ባደረጉ ተማሪዎች ላይ ዘሎ ገብቶ ተማሪዎች ላይ ግፍና ጭቆ እንትን የፈጸመ ድብደባ የፈጸመ መንግስትን በመቃወም ዶክተር አሸናፊ ይቅርታ ስማቸው ተዘነጋኝ አሻግሬሁን በኋላ ተመልክቼው ነግራቸዋለሁ ኦብጀክት በማድረጋቸው እሳቸውና ሌላ 41 አስተማሪዎች ከአዲስ አበባ ዩኒቨርሲቲ እንዲወገዱ በ1993 ዓ.ም የተማሪዎቹን ነጻነትና ኢንዲፔንደንስ በዛች ካምፓስ ላይ ነጻነት እንዲነግስ አግባብ ያልሆነ ስራ መሰራቱን ኦብጀክት በማድረጋቸው ኢንክሉዲንግ ዶክተር ታዬ ወልደሰማያት ዶክተር ፀሐይ ብርሃነ ስላሴ ፀሐይ ብርሃነ መስቀል ወይንስ ብርሃነ ስላሴ ነው ይቅርታ ብርሃነ ስላሴ እና ሌሎች ዶክተሮች እንዲባረሩ ተደርጓል ከስራ እና ያ ምን ዘነጋ አይደለም እንግዲህ አድማጮቻችን እንቀጥልበታለን አድማጮቻችን በድጋሚ እንደምንሽታችኋል የትሞተ ዲሞክራሲ የኢትዮጵያ አንድነት ድምፅ የዛሬ የሚያዝያ 15 ቀን 2006 ዓ.ም ዜናዎችን የሚያሰማል በቅድሚያ አርዕስተ ዜናዎችን የአዲስ አበባው ሲኖዶስ ፓትርያርክ በግብፅ ሊያደርጉት የነበረው ጉብኝት ለጊዜው ተሰረዘ በኮሌጅ መሪዎችና በአዲስ አበባ ከተማ አስተዳደር መካከል ውዝግብ ተነሳ የአፍሪካ የሰብአዊ መብት ኮሚሽን የሙስሊም መፍትሄ አፈላላጊ ኮሚቴ አባላትን ጉዳይ ሊመለከት ነው። የደቡብ ሱዳን ፕሬዚዳንት በአዲስ አበባ ጉብኝት አደረጉ የሚሉት ናቸው። እነኚህና ሌሎች ዜናዎች ዝርዝሩ ነው። የአዲስ አበባ ሲኖዶስ ፓትርያርክ አቡነ ማትያስ በግብፅ ሊያደርጉት የነበረውን ጉብኝት ላልተወሰነ ጊዜ መተላለፉን የግብፅ ቤተክህነት ምንጮች አስታውቀዋል። የግብፅ ቤተክህነት ምንጮች ከሆነ የግብፅ ኦርቶዶክስ ሃይማኖት ፓትርያርክ አቡነ ቴድሮስ ሁለተኛው አቡነ ማትያስን አሁን ባለው ሁኔታ ግብፅን መጎብኘት እንደማይችሉ የግብፅ ቤተክርስቲያንም አሸማቃቂ ጉዳይ ነው ብለዋል። ወያንና ግብፅ በአባይ ግድብ የተነሳ ውዝግብ ውስጥ ከገቡ ወዲህ በሁለቱ ታሪካዊ ቤተክርስቲያኖች መካከል ውጥረቱ እየበዛ መምጣቱ ይታወቃል።
የግብጽ ቤተክርስቲያን በቅርቡ ይፋ የሆነ መግለጫ አውጥታል ተብሎ የሚጠበቅ ሲሆን በመስከረም አጋማሽ ላይ የአዲስ አበባ ይጎበኛሉ ተብሎ ይጠበቁ የነበሩት ፓትርያርክ ቴዎድሮስ ሁለተኛ ጉብኝታቸውን በተመሳሳይ ምክንያት ተሰርዘዋል። ቤተ ክህነት ምንጮች በኢትዮጵያ ውስጥ የሃይማኖት ነጻነት እንደሌለና የሃይማኖት መሪዎች ነን የሚሉትም ሃይማኖቱን ሳይሆን አገዛዙን የሚያገለግሉ መሆናቸው በመግለጽ በትንሣኤ በዓል ወቅት የሃይማኖት መሪዎቹ የልማት መሪ ይመስል በሃይማኖት በዓል ላይ ስለ ልማት ብቻ ማውራታቸው አስረጅ በማድረግ አቅርበዋል። አያይዘውም የሃይማኖት መሪዎች ስለ ፍቅርና ሰላም እንጂ ስለ ውዝግብና ጦርነት ማንሳት እንደሌለባቸው እየታወቀ ታሪካዊ ወዳጅነት ያላቸውን የግብፅና የኢትዮጵያ ኦርቶዶክስ ሃይማኖቶች ዛሬ በሚያልፉ መሪዎች የማያልፉ ስህተት እየሰሩ መሆናቸው ባዘቤታ ይገልጻሉ። በሌላ በኩል ደግሞ የግብፅ ወታደራዊ ተቋም አስፈላጊና ኃይለኛ የሰማይ ላይ ኃይል የተባለ ሳተላይት ከሩሲያ ጋር በመተባበር ወደ ህዋ ማምጠቁ ተገልጿል። ሳተላይቱ ሩሲያ ሰራሽና ሩሲያ ያመጠቀችው መሆኑ ሲታወቅ ለግብፅ ወታደራዊ ተቋሞች የተሟላ መረጃ ይሰጣል ተብሏል። ግብፅ ከአካባቢዎች ጋር ከወያኔ ጋር ምትርኩስ ውስጥ ከገባች ወዲህ ወታደራዊ ቆን እያጎለበተች እና የአሁኑ ሳተላይትን መጠቀም መጀመሯል። ምናልባት ለወታደራዊ ዝግጅት እየተዘጋጀች ነው ወይ የሚለውን ግምት ከፍ አድርጎታል። የወያኔ ቡድን መሪዎች በየጊዜውና በየወቅቱ የሚያወጡትን መመሪያ በሚነፍኩት እቅድ የተነሳ የወያኔ ባለስልጣናትና ከፍተኛ ካድሬዎች እርስ በርስ መስማማት ያለመቻላቸው ለየጊዜው የሚመዘገብ ሲሆን ሰሞኑንም በሆዴድና በአዲስ አበባ ከተማ አመራሮች መካከል ውዝግብ መነሳቱ ታውቋል። የወያኔ ቡድን መሪዎች በቅርቡ ኦሮሚያ ብሎ ከሚጠሩት ልዩ ዞን ወደ አዲስ አበባ ከተማ የተወሰኑ ከተሞችን ለመቀላቀል የተነደፈውን የማስተር ፕላንን ኦህዴድና ከፍተኛ ካድሬዎቹ አንቀበልም ያሉ ሲሆን የማስተር ፕላኑ ዓላማ በአዲስ አበባ አካባቢ ያሉ የኦሮሞ አካባቢዎችን ለመጠቅለል በማሰብ ነው ማለት ተቋሙ ያሰሩ እንጂ የአዲስ አበባ ከተማ ምክትል ከንቲባ የተባለው አባተ ስጦታው የኦህዴድ ካድሬዎችን ወደዳችሁም ጠላችሁም በማስተር ፕላኑ መስማማት አለባቸው ብሏል። በአዲሱ ማስተር ፕላን መሰረት ሰበታ፣ ሆለታ፣ ሰላፋ፣ ዱከም፣ ቡራዩ፣ ሱሉልታና መሰል ከተሞች ወደ አዲስ አበባ ይካተታሉ። በአዲስ አበባ ከተማ ውስጥ ያለው የኑሮ ውድነትና የአስተዳደር በደል ከቀን ወደ ቀን እየከፋ በመጣበት በአሁኑ ሰዓት የህዝብ መገልገያ የሆኑ ውሃ፣ መብራት፣ ትራንስፖርት እና የስልክ አገልግሎቶች በልዩ ልዩ ሰበብ እየተቋረጡ መሆናቸው ታውቋል። በመንገድ ግንባታ ሰበብ ውሃ በአንዳንድ አካባቢ ለ15 ቀን የሚቋረጥ ሲሆን በባቡር መስመር ዝርጋታ ስም የውሃ የስልክና የኤሌክትሪክ መስመሮችም እንደሚቋረጡ በትንሣኤ ዕለት እንኳን በአዲስ አበባ በከፊል ጨለማ ውስጥ እንድትሆን መደረጉ ታውቋል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዴሞክራሲ የኢትዮጵያ አንድነት ድርጅት ነው። መቀመጫውን ጋምቢያ ያደረገው የአፍሪካ የሰብአዊ መብት ኮሚሽን በሽብርተኝነት ተከሶ በወያኔ እስር ቤት ውስጥ ያሉትን የሙስሊም መፍትሄ አፈላላጊ ኮሚቴ አባላትን ያቀረቡትን የክስ አቤቱታ መቀበሉ ተሰማ። እንደ አውሮፓውያን አቆጣጠር በ1987 ዓመተ ምህረት በአፍሪካ ህብረት ስር የተቋቋመው ኮሚሽን የህብረቱ አባል ሀገሮች የህዝባቸውን የሰብአዊ መብት ማስጠበቅ አለማስጠበቃቸውን የመመርመር ስልጣን ያለው ፍርድ ቤት ሲሆን ክልሎች መሰል የሰብአዊ መብት ተመልካች የተሳለ ውሳኔ የመስጠትና የማስፈጸም ስልጣን እንዳለው ታውቋል። የሙስሊም መፍትሄ አፈላላጊ ኮሚቴ አባላት 28 ሙስሊሞች በወያኔ ሽብርተኛ በማለት ከህግ ውጭ ማሰሩን በማስመልከት ለኮሚሽኑ ደብዳቤ ጽፈዋል። ኮሚሽኑ የሙስሊሞችን ክስና ደብዳቤ መቀበሉ አረጋግጧል። የወያኔ ቡድን መሪዎች የሙስሊም መፍትሄ አፈላላጊ ኮሚቴ አባላትን አሁንም በፖለቲካው ፍርድ ቤት እያመላለሳቸው ይታወቃል። የወያኔ ቡድን ሶስት ጊዜ ያስተላለፈው እና መጨረሻ ላይ ሚያዝያ 26 ቀን 2006 ዓ.ም ሰላማዊ ሰልፍ እንዲያደርጉ ለአንድነት ፓርቲ የሰጠው እውቅና ፍቃድ ለመስጠት ፈቃደኛ አለመሆኑ ታወቀ። የአዲስ አበባ ከተማ የሰላማዊ ሰልፍ እውቅና ሰጪዎች ፈቃድ የከለከሉት ከበላይ አካል ማለትም ከደህንነት መስሪያ ቤት በመጣ ትእዛዝ መሆኑ ታውቋል። የአንድነት ፓርቲ ወያኔ ለሰልፉ ፈቃድም ሆነ እውቅና ሰጠው ማሰጠውም ሰልፉን ይዞ አደባባይ ለመውጣቱ የማይቀርበው ማለት ተናግሯል። ባለፈው ሳምንት መጨረሻ አዲስ አበባ የጎበኙት የደቡብ ሱዳን ፕሬዚዳንት ሲልቫ ኪር አገራቸው በቅርቡ ከግብጽ ጋር የገባቸው ወታደራዊ ስምምነት ወያኔ ከሚገነባው የአባይ ግድብ ጋር ምንም አይነት ግንኙነት እንደሌለው ተናግረዋል። የደቡብ ሱዳን ፕሬዚዳንት ይህን የተናገሩት ባለፈው ሐሙስ ከወያኔው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በተገናኙበት ወቅት ነው። በየካቲቱ ውስጥ የደቡብ ሱዳን መከላከያ ሚኒስትር ወደ ካይሮ ግብጽ ተጉዘው ከግብጽ ጋር አንድ ወታደራዊ ስምምነት መፈረማቸው ይታወሳል። ይህ ወታደራዊ ስምምነት ወያኔ ያሰጋውና ያሳሰበው እንደነበረም የሚታወቅ ነው። የደቡብ ሱዳን ፕሬዚዳንት በአዲስ አበባ ጉብኝታቸው የአባይ ግድብን እንደሚደግፉና የአባይ ተፋሰስ ሀገሮች የትብብር ፎረም
ስምምነትንም እንደሚፈርሙ ለወያኔ ጠቅላይ ሚኒስትር አረጋግጠውላቸዋል። ለወያኔ ቡድን መሪዎች የስጋት አቅጣጫ ምንጭ ተብሎ የተጠራው የቤንሻንጉል አካባቢ ከፍተኛ ወታደራዊ ጥበቃና የደህንነት ጥበቃ ታወቀ። የወያኔ ዋር በምስተኛ ክፍለ ጦር ወደ ቤንሻንጉል ያመራ ሲሆን በሸርንቆ ከተማም የሰዓት እላፊ ደረበጠዋል። በአሶሳም ከፍተኛ የፍርሃት ስጋት የነገሰ ሲሆን አካባቢ ያሉ ታጣቂዎች እንቅስቃሴን ለመግታት ህዝቡ መተባበር አለበት በማለት የወያኔ ወታደራዊ መሪዎችና አቃጆች ነዋሪውን እያነሱትና እያስፈራሩት ታውቋል። አድማጮቻችን ለዛሬ ያዘጋጀነው ዜና ከማብራራችን በፊት አርዕስተ ዜናዎችን በድጋሜ። የአዲስ አበባው ሲኖዶስ ፓትርያርክ በግብጽ ሊያደርጉት የነበረው ጉብኝት ለጊዜው ተሰረዘ። በኦህዴድ መሪዎችና በአዲስ አበባ ከተማ አመራር መካከል ውዝግብ ተነሳ። የአፍሪካ የሰብአዊ መብት ኮሚሽን የሙስሊም መፍትሄ አፈላላጊ ኮሚቴ አባላትን ጉዳይ ሊመለከተው ነው። የደቡብ ሱዳን ፕሬዚዳንት በአዲስ አበባ ጉብኝት አደረጉ። ዜናው ተሰበሩ። ለዛሬ ያዘጋጀነው ዜና በዚሁ አበቃ። አድማጮቻችን በዜናው ላይ እንግዲህ በተጨማሪ አንዳንድ ረፋዱ ነው የደረሱን ዜናዎች አሉ። ይኸውም በሚያዝያ 19 ዴሞንስትሬሽን ለማድረግ አንድነት ፓርቲ ጥያቄ አቅርቦ ያንን ቀን እንደዚሁ አሁን መንግስት እየከለከለው ነው። በጣም የሚገርም ነገር ነው። እንግዲህ ሶስተኛ አራተኛ ጊዜ ነው አሁን ምክንያት እያቀረቡ ሲያስተላልፉት። ይገባናል። አንድነት ፓርቲ እንቅስቃሴ እያደረገ ነው፣ ሌሎቹም እያደረጉ ነው። የሚገርመው ነገር አሁን በፍኖተ ህብረት ዜና የሰማሁት ዜና እውነት ከሆነ በዛን ዕለት በሚያዝያ 19 ደግሞ ለሰማያዊ ፓርቲ ፈቃድ መስጠታቸውን የሚናገር ዜና አለ። ኦፍኮርስ ይሄን አይነት ግጭት በሁለቱ ፓርቲዎች መካከል ለመፍጠር የሚሞክሩት ትልም እንደሆነ ሳይታለም የተፈታ ነው። ፓርቲዎቹም ደግሞ ይሄን ተገናዝበው ዴሞንስትሬሽናቸውን በአንድ ላይ ማድረግ ነ ልክ በባህር ዳር እንደተደረገው በአንድ ላይ የዴሞንስትሬሽናቸውን ቢያጣምሩት፣ አይ ቲንክ ባህር ዳር ላይ መያድና አንድነት መሰለኝ ያደረጉት፣ ግን አንድ ላይ ቢያደርጉት ዴሞንስትሬሽናቸውን ምን ያህል ፓወር እንዳላቸው የሚያሳይ ነገር ነው። ይሄን ከዚህ ቀደም እንግዲህ ስለ ፓርቲዎቹ ለመጪው ምርጫ ኮንቴስት ለማድረግ ማድረግ የሚገባቸው ነገሮች ብለን ካቀረብናቸው ሀሳቦች መካከል ያለ ነገር ነው። ወንድሜ ተክሌ ለየት ያለ ሀሳብ በዚሁ ሬዲዮ ቀርቦ አስተጋብቷል። ይኸውም ኮንቴስት ያድርጉት እንዳለ ሄደው አሸናፊ መሆኑ ያሸንፋል የሚል ሀሳብ ነው ያቀረበው። እኔ ያ ሀሳብ ጎጂ ነው ብዬ ነው የምገምተው። ያ ሀሳብ ይጎዳል።
ምክንያቱም ያላቸውን ኃይል ይሰበጣጥረዋል። አሁን ግማሾቻችን እኔ ብሉ ፓርቲንም እንደግፋለሁ አንድነትንም እንደግፋለሁ መኢአድንም እንደግፋለሁ ክብራትና ክብራት ሁሉንም እንደግፋቸዋለሁ ወያኔን እስከታገሉ ድረስ እንደግፋቸዋለሁ ኢህአፓንም እንደግፋለሁ ሌሎችንም ፓርቲዎች እንደግፋቸዋለሁ። ኦኬ በተለይ ለኮንት ለኤሌክሽኑ ደግሞ ኤሌክሽኑን ኮንቴስት ለማድረግ ብድግ የሚሉትን ሁሉ እንደግፋለሁ። ችግርም የሆነብኝ ምንድነው ለምሳሌ አዲስ አበባ ነዋሪ ብሆን እኔ እና ለምሳሌ አዲስ አበባ አንድ ቀበሌ ውስጥ ያለው ቀበሌ 3 ነው ያለው ውስጥ ያለው ነዋሪ ሆኜ ለቀበሌ 3 ተወዳዳሪዎች የብሉ ፓርቲ አባል ካለ የመኢአድ አባል ካለ የአንድነት ፓርቲ አባል ካለ ከነዚህ 3ቱ ለማን ነው ድምጼን የምሰጠው ነው ጥያቄው። ኦኬ እኔ ብቻ አይደለሁ የኔ ቢጤዎች ደግሞ ሌሎች ሁሉ አለን ማለት ኢትዮጵያን ሁላችንም እነዚህን ሁሉ እንደግፋለን። እቺ በጥያቄኑ ምናምኑን ተውት። ገሌ ደስ ይለኛል መነጽሩ ገሌ አለባበሱ ደስ ይላል ገሌ እድሜው ደስ ይለኛል ገሌ ቀሚሷ ደስ ይለኛል እንደዚህ እሱን ተውት። የሚናገሩት እነዚህ 3 ፓርቲዎች አንድ ድምጽ ነው አንድ ቃል ነው ለዲሞክራሲ ነው የቆምነው ለህዝብ መብት ነው የቆምነው ለህግ የበላይነት ነው የቆምነው ብሎ 3ቱም ድርጅቶች በእነዚህ ላይ ጸንተው ያሉ ሰዎች ናቸው። 3ቱም ድርጅቶች እኛ አሁን ምን ጠይቃቸው እንደው ዝም ብለው ከመተኛት ይልቅ ራሳቸው ለዚህ ለምርጫው ዝግጁ ነን እንተሳተፋለን ያንን ምርጫ ኮንቴስት አድርገን ለማሸነፍ እንሞክራለን እንጥራለን ብለው ይፋ ወጥተው ህዝቡን ቢያስተባብሩና ካሁኑ ቅስቀሳ ቢያካሂዱ ለምርጫው የሚያበጃቸውን እርዳታም ገንዘብም ምናምንም ማሰባሰብ ቢጀምሩ እኔ በእውነት አይደለም አሁን ኢንክሊኔሽኔ መጀመሪያ ወጥቶ ይሄንን የሚለውን ፓርቲ ለመደገፍ ነው የሚፈልገው። እኔ በርግጥ እነሱን እንገራችሁ ከአንድነት መኢአድና ብሉ ፓርቲ ይሻሉኛል ባይ ነኝ። ምክንያቱም በዘር ላይ የተመሰረተ ፓርቲ ጋር ያልተነካኩ ፓርቲዎች ናቸው። እኔ በዘር ላይ የተመሰረቱ ፓርቲዎችን አልደግፍም። መድረክ በዘር ላይ የተመሰረቱ ፓርቲዎችን አካቷል። ይሄ የራሴ ግል አስተያየቴ ነው። የለም ይሄ ይጠቅማል ብላችሁ ደግሞ የምትሄዱ ሰዎች ካላችሁ እንዳሻችሁ፣ ግን እኔ ይሄ የግል አስተያየቴ ነው። በዘር ላይ የመጣ ነገር ጠንቅ እንጂ ደና ነገር በጎ ነገር አያመጣም። ኢትዮጵያዊነት ላይ የተመሰረተ ፓርቲና በኢትዮጵያዊነት ላይ የሚካሄዱ ውህደቶችም ሆነ ጥምረቶች ይጠቅሙናል ብዬ ነው የምገምተው። ደግሞም ሁሉንም ያካትታል። እኔ አሁን ሄጄ በዘር ላይ የተመሰረተ ፓርቲ ጋር ልግባ ብል አያስገቡኝም። ምክንያቱም ዘር ይሄ አይደለም እባላለሁ፣ ወይንም ዘር ይሄ ነው ግባ እባላለሁ። እና ያን አይነቱ መከላከል ወይንም ደግሞ ፈቃድ የሚያስፈልገኝ ሰው ከሆንኩኝ ያ ፓርቲ ጋር ለመቅረብም አልፈልግም። ኦኬ ያ ፓርቲ ጋር መቅረብም አልፈልግም። ለዚህ ነው መኢአድ እናንተ ነው። ግን አንድነት አዘ ፓርቲ ኢን ኢት ሴልፍ አመለካከቱን ሆነ ሂደቱን ሆነ ይዘቱን እቀበለዋለሁ። ስለዚህ ደግፈዋለሁ። የገባበትን ጥምረትና ምናምን የሚባሉትን መድረኮች ብቻ ነው እንጂ ማልደግፈው ሂደቱን ምደግፈው ሰው ነኝ። ስለሆነ ካሁኑ ማውራው እነዚህ ፓርቲዎች ይቅርታ አድርጉልኝ፣ ትንሽ ጉንፋን ይዞኛል ያንገላታኝ ነው ያለሁት። ካሁኑ እነዚህ ፓርቲዎች የአንድነት ሂደታቸውን አስምረው ካልተንቀሳቀሱ ወያኔ አሁን በሚያዝያ 19ኙ ፈቃድ መስጠት አልመስጠት ጉዳይ ተመሳሳይ ነገሮች ላይ እንደዛ አይነት አሻጥሮች መስራቱ አይቀርም። አንዱን ፓርቲ ማቆርቆዝ፣ አንኛውን ማንሳት፣ አንኛውን መበደል፣ አንኛውን ማሰር፣ አንኛውን መፍታት በየጊዜው እንደዚህ አይነት ክፍፍል ሊፈጥሩ የሚችሉና በየፓርቲዎቹ እርስ በርሳቸው በቁራኛ እንዲታዩ፣ አይ እነዚህ ሰላዮች ቢኖራቸው ነው በመሀላቸው፣ አይ እነዚህ ከመንግስት ጋር የሚሰሩ ሰዎች በመሀላቸው ቢኖራቸው ነው እንጂ ፈቃድ የተሰጧቸው እንደዚህ ዝም ብሎ አይሰጧቸውም ነበር፣ አይ እነዚህ እንደዚህና እንደዛ ስላደረጉ ነው ከእስር ቤት የተፈቱት የኛ አባሎች ስቲል እስር ቤት ውስጥ ተቀምጠው፣ እንዲህ አይነት እርስ በርስ የመወነጃጀና ያለመተማመንን በፓርቲዎቹ ላይ እየፈጠረ ያለ አንዱ ታክቲኩ ነው። ይሄ ከፋፍለ ግዛ ሲምፕል ማኪያቬሊያን እንትን ነው፣ ፍልስፍና ነው። ፕሪንስን ያነበባችሁ ወይም የተመለከታችሁ የሰማችሁ ሰዎች አላችሁ። ስለ ፕሪንስ እዛ ላይ አንዱ ትልቁ መሰረታዊ የሆነ የአስተዳደር ስልት ብሎ የሚያስቀምጠው ማኪያቬሊ
የከፋፍሎ እርስ በርስ አጋጭቶ የቀሩትን መሳፍንቶች እሱ ላይ ቁጭ ብሎ እንዴት አድርጎ ሊገዛ እንደሚችል። ሶ ይሄ እንግዲህ እውነት ተሆነ ይሄ ዜና በ19 ላይ ብሉ ፓርቲን ፈቃድ ተሰጧቸውና አንድነትን ተከለከሏቸው። ብሉ ፓርቲና አንድነት ማድረግ ያለባቸው አሁን በአንድነት እንወጣለን፣ በጥምረት እንወጣለን፣ ሁለታችን አብረን እንወጣለን፣ አብረን እንሰልፋለን በዚህ ቀን ብለው ስምምነት ላይ ሪች ማድረግ አለባቸው። መፎካከሩን ትተው መነጋገሩን ቢጀምሩ፣ ህብረቱን ቢጀምሩ፣ አብረው ተያይዞ መሄዱን ቢጀምሩ፣ ያለበለዚያ ራሳቸውን ለዲፊት እና ለማይሆን ተግባር እየዳረጉ ነው ነው የምለው። ይሄ አንዱ ዜና ነው። ሁለተኛው ዜና ደግሞ የጆን ኬሪ ወደ አፍሪካ ማቅናት ነው። ጆን ኬሪ እንደምታውቁት ሁሉ ባለፈው የስቴት ዲፓርትመንት ሪፖርት ላይ እስክንድር ነጋን ጉዳይ አንስቶ ተነጋግሯል እና መፈታት አለበት በዲሞክራሲ ፊታዊ በሆነ እስር ላይ ያለ ሰው ነው ብሎ የእስክንድርን ስን አንስቶ በጣም ብዙዎቻችን ተደሰንበታል። አሁን ወደ አፍሪካ ግን የሚሄደው ሶስት ኪ የሆኑ ሀገሮችን ነው ቪዚት የሚያደርገው። አንደኛው በማዕድን በጣም ሪች የሆነች ሀገር እና የምዕራባውያን አፍሪካ ኮሎኒያሊዝም ከተጀመረ ጀምሮ ያችን ሀገር በቁራኛና በጉጉት ያየዋት ማዕድን፣ የተለያዩ አይነት ማዕድኖች የሚፈልቅባት ሀገር ነች። ኮንጎ ትባላለች። ኮንጎን አሁንም በቁራኛ እያዩዋት ነው። በጣም ይፈልጓታል። ኮንጎ ኮንጎ ብዙ ማዕድን ያላት ሀገር ነች። በጣም ሀብታም ሀገር ነች። ከዳይመንድ አንስቶ እስከ ተለያዩ ማዕድኖች ለዘመናዊ የሆነ ለተለያዩ ቴክኖሎጂዎች የሚጠቀሙባቸው የሚያመርቱባቸው ማዕድኖች አሉ። ሁለተኛው ሀገር አንጎላ ቪዚት ያደርጋል አሉ። አንጎላም እንደዚሁ ተመሳሳይ የኦይል ትልቅ የኦይል እንትን አላት፣ ምርት አላት። እና ያ ኦፍኮርስ እንደገና አይን ጥለውበታል ማለት ነው። ከእነዚህ ከሶስቱ ደግሞ ኢትዮጵያንም ቪዚት ያደርጋል ይላል። ኢትዮጵያን ቪዚት የሚያደርገው ለምን እንደሆነ ስቴት የሆነ ፖሊሲ የለም። ኤክሴፕት እስከ ዛሬ ድረስ የአሜሪካ መንግስት ከኢትዮጵያ ጋር ያላት ግንኙነት በጸረ ሽብርተኝነት የኢትዮጵያን ወታደሮች አዘ ሪዞርስ በመጠቀም የኢትዮጵያ ወታደሮች አሜሪካ ይሄ ጠላቴ ነው ባለች ቁጥር እየሄዱ ነፍሳቸውን መሰዋትን መሸጥ። ኢን አዘር ወርድስ ወያኔ መንግስት የኢትዮጵያን ወታደር እንደ መርሰነሪ ፎርስ ለአሜሪካ እያቀረበ ያለበት ሁኔታ ነው እስከዛሬ የታየው። ይቀጥላል ይህ ሁኔታ፣ የማይቀር ነገር ነው። ኮንጎም ውስጥ ተልከው እንደዚሁ ሰላም አስከባሪ ፎርስ የአፍሪካ ምናምን ተብለው በብዛት የሚሄዱት እና የሚጎርፉት ወንድሞቻችን ኢትዮጵያውያን ናቸው። የሚገደሉት የሚሞቱትም እዛ በስመ ሰላም አስከባሪነት ኢትዮጵያውያን ናቸው። ይሄ ትልቅ ሪዞርስ ነው ለአሜሪካ። ስለዚህ እነዚህ ሶስቱን ሀገሮችን ቪዚት ማድረጉ በጣም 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 ኪ የሆነ ቪዚት ነው። ምን ውጤት ይዞ እንደሚወጣና ማየትም በጣም በጣም ጓጉቻለሁ። በተለይ የታሰሩ እስረኞች ካልተፈቱ ኢሚዲየትሊ እነ እስክንድር ነጋ፣ እነ አንዱዓለም አራጌ፣ ሼኮቹ፣ እነ ሩት አለሙ ካልተፈቱ ኢሚዲየትሊ ይሄ ሰውዬ እዛ ቪዚት አድርጎ ሲወጣ ዛት ሚንስ የሄደው ቪዚቱ ለራሳቸው ለአሜሪካ ጥቅም እንዴት አድርጎ አሁንም የኢትዮጵያን ወታደር በመርሴነሪነት ለመጠቀም እና ምን ለማድረግ እንደሚችሉ ለመወያየት ነው ማለት ነው የሄደው ማለት ነው እዛ ሀገር። ሶስተኛ ኦፍኮርስ የህዳሴ ግድብ ደግሞ ሌቨሬጅ እየሰጣቸው ነው አሁን ግብጽ ጋር። ይህም ፕሮፌሰር መስፍንም በውይይታቸው ላይ ያነሱት ይመስለኛል። እንዴት አድርጎ የግብፅን መንግስት ለማንበርከክ የሚያስችላቸውን የህዳሴን ግድብ ለማስጨረስ ወይም ለማስፈጸም የሚያስችል ገንዘብ አበርክተው እንዲሁ የግድቡ ደግሞ ዋነኛ ሞኖፖሊስት አሜሪካ ሆና ብቅ ልትል የምትችልበትን አይነት ሁኔታ ለማመቻቸትም ሊሆን ይችላል የሚል ጥርጣሬ ያለኝ ይሄ የራሴ የግል አናሊሲሴ ነው። አንዳንድ እንደ ፕሮፌሰር መስን አይነቶቹም ተመሳሳይ አይነት ቪው ኤክስፕሬስ ያደረጉ ሰምቻለሁ። ለማንኛውም እነዚህ ናቸው ተቀጽላ ዜናዎች የሚላቸው። ሌሎችን ደግሞ እስቲ እንግዲህ እንቀጥልበታለን። አሁን ወደ ዋነኛና ሁለተኛ ቶፒካችን የምንሄደው አሁን መጨረሻ ቶፒካችን ብዬ በዚህ ሳምንት ውስጥ በአረብ ሀገር ውስጥ ያሉ ወንድምና እህቶቻችን ጉዳይ ምን ደረሰ፣ ምን አይነት ስምምነቶች ደርሰዋል እነዚህ ሰዎች የሚለውን ጥያቄ ነው። እሱን ከትንሽ ሙዚቃ በኋላ እንገባበታለን። ናፍቆት አሳብ ሰገድ
nesga fikre mache nu aine shine mayu napkashnyal ne betrkinye nuro bilayen egnashinji anchin demo aykarim من كنان يلن Kalau nak pergi kalau